አንዲት ነገር ግልጽ ላድርግ እኔ ወደ ክቡር ጠቅላይ ሚኒስትር ዶክተር አቢይ ተጋተጋለልኩ ሳቸው ናቸው ወደ እኔ ተጋተጋለ ይህን ስላደረጉ ደግሞ አከብራቸዋለሁ ደግሞ ያልከኝን እነግራቸዋለሁ እኔ ግን የሚገርመኝ እኔ ላይ ወረድክብኝ እንደ እውነት ከሆነ መወረድ ያለበት ዩኒቨርሲቲ ላይ ነው ትልቅ የማተሚያ ተቋም አለው ገንዘብ ይሰራበታል ከዛም አልፎ የታሪክ ዲፓርትመንቱን ዘግቶታል ምን አላችሁ እናንተ ምን አላችሁ አሁን በግድ ስለተከፈተ አይደለም ኢትዮጵያ ታሪክ አላት ጌትነትም የሚጽፈው የኢትዮጵያን ታሪክ ነው እኔ ጌትነትን ያወቅኩት ድሮ ነው በጣም ድሮ ጌትነት አበበ ባልቻ ዓለም ፀሐይ ወዳጆ ነፍሱን ይማረው እና ወንድማችን ፈቃዱ ተክለ ማርያም እኔ ተክለም ነበረበት ግን ሳይሄድ ቀረከኛ ጋር የመጀመሪያውን የኤችአይቪ በአፍሪካ ሙያተኞች ማህበር ሲከበር የተውኔት መጽሐፍ ውድድር ተደርጎ ኢትዮጵያ ውስጥ ብቻ አይደለም ኢትዮጵያ ኬንያ ኡጋንዳ ታንዛኒያ እነዚህ ሀገሮች ተደርጎ አሸናፊ የሆነው ጌትነት ነው ነበር ከዛ በፊት ትንሽ አውቀው ነበር ከዛ ደግሞ መቼም አበበ ባልቻ ለኔ ሲሆን ደግ ነው አማርኛውን አመጣና ተርጉመ ነገ ጠዋት ይዘናል ኮምፒውተር የለኝ ያኔ በእጅ ጽሑፍ ተርጉሜ በአንድ ቀን አላመጣው በሶስት ቀን ግን አስረከብኩ ያ ቲያትር ኢትዮጵያ ብቻ ሳይሆን ስዊድን በየትንንሿ ከተማ ሁሉ ዞረ ከዛ ደግሞ አሁን ኢንቨስተር ሆነዋል ሰውየው አሜሪካ ለምን አትመጡልንም አሉ አቶ ታዲዮስ ይባላሉ ፎቅ አላቸው ብዙ አሁን እኩል ነበር በፊት ለምንታዩ አይደለም ንጌት አሁን ግን አልፈው ሄደዋል የሄዱበትን መንገድ እንፈልጋለን እና ከዚያን ጊዜ ጀምሮ ግን ጌትነትን ዝም ብዬ ሳየው የአንድ ትልቅ ቤተሰብ ልጅ ወይም አባት አድርጌ ነው የማየው የግጥም የተውኔት የድርሰት የልብ ወለድ እነዚህ የሚጻፉ ነገሮች ሁሉ ጥበብ የተባሉ ሁሉ ኪሱ ይዟቸው እንደፈለገ እየዞረ ሲፈልግ ከዚህ መዞ ያወጣዋል ሲፈልግ ከዚህ መዞ ያወጣዋል ሲፈልግ ከዚህ ከኋላ ያን ሁሉ እያደረገ ግን ብር መዞ ማውጣት አልሆነለትም ለምን አልተሳካለትም በብር መሰብሰብ እጁም ትንሽ እሳት ያለው ይመስለኛል እጁ ላይ የወደቀ ብር ሁሉ ይቀልጣል መሰለኝ በተረፈ ግን ጌትነት ሰው ነው በቃ ዝም ብሎ ሰው ሙሉ ሰው ነው ከትንሹ ጋር ትንሽ ሆኖ መካከለኛ እድሜ ካለው ጋር መካከለኛ ሆኖ እንደኛ ደግሞ ገፋ ካሉት ጋር እንደኛ ሆኖ የሚያጫውተን የሚጠይቀን እኛ ለእሱ ልናዝንለት ሲገባ እሱ ለእኛ ያዝንልናል ሩህሩህ ነው ሰላምታ ሲሰጥ ቆሞ አይደለም አጉንብሶ ነው
ያው እንደኔ ወገቡን ያመመ እና ሰው ሙሉ ሰው ስል ጌትነት ነው የሚታየኝ። እኔ ሳሳለታለሁ በእውነት ሳሳለታለሁ። ግጥም መጻፍ ብቻ አይደለም ግጥምን መድረክ ላይ ሲያቀርብ የድምጹ ቅላጼ እንዴት እንደሚያስቀናኝ በቃ እንዴ ነው የሚያርገኝ። ምን ይሄ ደሞ ግጥሙን ሊያነብ መጣላል ውስጤ እየቀናው እኮ ነው። ስቀና ግን መንፈሳዊ ቅናት ነው መቀናው ጌታ እንኳን ለዚህ አበቃ። ይሄንን አምስደጋል ይሄንን ዝግጅት የጀመራችሁ ሰዎች እግዚአብሔር ይስጣችሁ መደረግ ያለበት ነው። ይሄ ሳይደረግላችሁ ያለፉ ብዙ ለኢትዮጵያ የቲያትር ጥበብ ውለታ የዋሉ እኛን ሁሉ ቀርጸው የሰሩን ባለሙያዎች ምንም አልተነገረላችሁ ምንም አልተደረገላችሁ እግዚአብሔር ይመስገን እኔ ተደረገልኝ። ጌትነት በመቀጠሉ ደስ ብሎኛል በጣም ደስ ብሎኛል። እኔ ስሞት አንድ ሺህ ስር አበባ ይመጣልኝ አላየው አልበላው ድንጋይ ብትከምሩብኝ ይነሳል ብላችሁ ፈርታችሁ ካልሆነ ቤት አልሰራበት ምን ያደርግልኛል። እንዲህ ቆመን ማንነታችንን ብትነግሩን ስህተታችንን ብታርሙልን ነው የበለጠ ጥቅም የሚሆነው ለተተኪው ትውልድም የሚሆነው ይሄ ነው። እና ዶክተር ስራፌል አው ሲነዘንዘ ነበር እየተማረ አሁን ደግሞ ይሄ ቢነዘንዘኛ አመሰግናለሁ። ይሄን በማረጋጭ እግዚአብሔር ይስጣችሁ። ጌትነት መቶ አመት ሰጥቻለሁ 10ን ከኔ ውሰድ እኔ 90 አይበቃኛል። አክብራችሁ የመጣችሁትን ሁሉ እግዚአብሔር ያክብራችሁ። ግን እንዳለው ስራፌ ከሩቅ መንገድ ነው የመጣሁት የጌትነት ጉዳይ ሆኖብኝ አሁን ደግሞ ይዞኝ መሄድ ሰው አለ እዚህ ቁጭ ብሎ ይጠብቃል ተመልሼ እዛው ነው የምሄደው። እግዚአብሔር መልካሙን ቀን ያምጣል። እግዚአብሔር ያክብርልኝ። ጌትነት እንየው በእኔ እድሜ ያሉ ጸሐፍትም ሆኑ የተውኔት ባለሙያዎች ቀና ሲሉ አስቀድሞ ሊያዩ ከሚችሏቸው ታላላቅ ሰዎች ብቻ ሳይሆን የታላቅነት ምልክት ከሆኑት ውስጥ አንተ ጉልላቱ ነህ። ቀና ስንል ምን ላይ አንተ መሆን ምን ነመን ያው እግዚአብሔር ምስክሬ ነው ድለላ አይደለም የሆነውን ሰው እናውቀዋለንና ምልክታችን ነህ አንተ ምልክታችን። በዚህ ምልክትነት እግዚአብሔር ተፈቀደልህ እድሜ ታላቅ ጸጋ ውስጥ አስፍቶልህ ሰጥቶ ትኖር ዘንድ ከይቅርታ ጋር በእኔም ሆነ በትውልዴ ስም ምኞቴ ነው። መናገር መመስከር ለሚገቡን ሰዎች መመስከር ግድ ነው። ዓለም መስከር ደግሞ ወንጀልም ኃጢአት ነው። ወንጀልነቱ በሰው እምነት ሊና ውስጥ ሲሆን ኃጢአትነቱ ደግሞ እግዚአብሔር ስም ይላል ነው። የምናያቸው ሰዎች በዚህ ቅርብ ጊዜ ላይ በታላቅ አርመሞ ውስጥ በነበሩበት ከዝምታ በላይ በነበሩበት ሊቃውንቱም ጠቢባኑም የእውነት መታፈን ምልክት ከነበሩት ውስጥ ጌትነት አንደኛው ነው። እኔ በማስታወሰው እንኳን ጥቂት ከሚባሉት አንዱ ወይ አዲስ አበባ የሚል ቲያትር ልናይ ነው አዲስ ነገር ልንመለከት ነው እንዳሁኑ የሚያደክመን የሚያለፋን የሚታይም ነገር ብዛም ባልነበረበት ጊዜ ለብዙ ዘመናት ሊታዩ የሚችሉ ታላቅ ነገሮችን ሰርተህ የምትሰጠን ነበርክና የጋገርከው እንዳይበላ በታገርክ ጊዜ የነበረውን ሀዘንህን አለመመስከር ይህን ጊዜ አለማወቅ ነው። የዚህን ጊዜ እውነት አለማወቅ አንተ የመጣበትን መንገድ ምን ይመስል እንደነበረ ከኩይነት በላይ በአባትነት ደረጃ ባላችሁ ፊት ለመናገር የምደፍረው መናገር ፈልጌ ሳይሆን ይሄ መናገር ግድ ስለሆነ ነው። አንተ
የጥበብ ዑነት የምታፈልና የታላቅ ጥበብ መገለጫ መንገድ የነበርከለ እግዚአብሔር ከዚህ ባለፈ ደግሞ እሱ ያቀልና ላንተ ማድረግ ያለበትን የምትሰው ሁሉ እንዲያደርግልህ ምኞቴ ነው። እግዚአብሔር ያክብርልኝ። አመሰግናለሁ። ሁለት አጠር ያሉ ግጥሞችን አቀርባለሁ። ከየመንገዱ ላይ በጓዳ ስርቻ ሲሻግት በቆየ ላፍንጫ በሚቀፍ ላይንም በጨቀየ ተጠርጎ በወጣ ዳር በተከማቸ ጥራጊ ማስተዋል ከየመንገዱ ላይ በጓዳ ስርቻ ሲሻግት በቆየ ላፍንጫ በሚቀፍ ላይንም በጨቀየ ተጠርጎ በወጣ ዳር በተከማቸ ጥራጊ ማስተዋል የብዙ ልበቅን ታታሪ ምሁራን እንዲሁም ጠቢባን መስታወት ሊና መጥረጊያቸው ዕውቀት ተሰባብሮ ወድቋል። እንግዲህ በዚህ ግጥም ሐሳብ ቆም ብለን ከመሃል ምስጢሩን ብናድል ወይ ብናደላድል የጊዜያችን መንፈስ በዚህ መልክ ይታያል። ንጹህ ውሃ ለዚዮም የጥቅምት ጠልቀን እንዳንጠጣው ጉሮሯችን ያንቃል። መርዙን ልናወጣው እባጩን ብንበጣው የበጣኑ ያብጣል። የጊዜያችን መንፈስ ይህንን ይመስላል። ግን ዘመን የፈተነው ምን ጠንካራ ቢሆን የእውቀት መጥረጊያው በመጥረጊያው መጠን መቀመጥ ካልቻለ ራሱ ጥራጊው ሊሰበር ይችላል ወይ አይንን ሊያጠፋ እውቀትን አዋራው። አመሰግናለሁ። የአድዋ ልጅነት ምልክት የሰው ልጅ በእርግጥም ከአባቱ ዘርን ከእናቱ ደም ከፍሎ ሊወለድ ይችላል። በዚህ ምክንያት ብቻ በፍጹም አይችልም ሙሉ ሰው ነው ሊባል። ይህም ደግሞ ያሸዋል። ሰው ሆኖ ላለበት ለቆመበት ዓለም ከሀገሩ ቀደምቶች ነባር ምልክቶች ከስረ ብዙ ግንድ ከሀገር እግር ስር አምድ ራሱን በራሱ ከነርሱ ለመውለድ ይገባል መንፈሱን ላለፈው ማናደድ በታሪክ ሰዓት ፊት ከፊት ለሚመጣው ህይወቱን ለማንደድ ያዘዋል ተፈጥሮ ለመኖር ተከብሮ በራሱ ላይ መፍረድ። ግን ይህን ታላቅ እውነት አምኖ ለመቀበል የሚያቅተው ካለ እርሱን የሚያሳየን አንድ ምሳሌ አለ። ተፈጥሯል ግን የለም፣ ይታያል አይደምቅም፣ ተምሯል አያውቅም፣ ቢጠይቅ አይሰማም። ከፍትወት ዘር እንጂ አገር ከቆመበት ከጀግናዎች እውነት ከስጋና ከአጥንት እንዲሁም ክቡር ደም ተወልዶ አላደገም። እንኳን ደህና መጣችሁ። ጌትዬ እንኳን ለዚህ የተቀደሰ ቀን አደረሰ። ኤፊ በድጋሚ መልካም ልደት ወዳጄ። ሁሉም አንድ ጊዜ እንግሊዝ ውስጥ የእንግሊዝ ጸሐፍት እያወሩ ነበርና ማንን ትወዳለህ ማንን ታደንቃለህ አይነት እየተነጋገሩ ነው። አንደኛው ፊት ዘራርድን በጣም ወደዋለሁ አለ። ብዙዎቹ ሌላ ሌላ ጠሩ። ከዛ አንዱ ተነሳና ሼክስፒርስ አላቸው። እሱማ የዓለም ነው አሉት። አንድ ወቅትም እኔና ወዳጆቼ ስለ ገጣሚያንና ስለ ጸሐፌ ተውኔቶች እያወራን ብዙዎችን ጠራን፣ ምንወዳቸውን ምናደንቃቸውን ጠራን። ጌትነት እኒውስ ተባለ። እሱማ የሁሉም ተወዳጅ ነው እንደተወደድኩ ነው። ይህን ግጥም ያው ጌትነትን ስራዎቹን እንደምታያቸው እንዳነበባቸኋቸው ያያቸኋቸው ጀግኖቻችንን ያወድስልን ታሪካቸውን ይነግረን ነበር። አፄ ቴዎድሮስ፣ ነበላይ ዘለቀ እንዲሁም በጣም ብዙዎቹ። ስለዚህ እኔም የጻፍኩት የአፄ ቴዎድሮስን መወድስ እዚህ ፕሮግራም ላይ ላቀርበው ስለፈለኩ አወራችሁ። ከዘመን በፊት
ከዘመን በፊት እመቤት ጀግና ኢትዮጵያ ምሏት ሰመገናና እንደማይሆኑት እንዳይሆን ሆና ከፍልፍልና ተበተታትና አክሱም ተነስቶ ፋሲል ተትቶ ላሊበላችን ብቻውን ቀርቶ በሸዋ ጎጃም በመላ አገሩ ብቻ ለብቻ ቤት እየሰሩ መሳፍንቶቹ ሳይጠራሩ ባራሽ ገበሬው ሳይከበሩ ሀገር በትነው ነበር ይኖሩ ስማይማ ስማይማ እነዛኞቹ የደሃ ስጦ ለፍኝ መስል በስንጥርንጭን ጉጡን ሲያማስል ኢትዮጵያ ሀገሬ ብትንትን ብላ በራሷ መስቀል በልጅ ተሰቅላ መቋሚያ ሰብራ ሆና እንደባላ አንዴ ወደቀኝ አዝማጋድላ ደሞ በግራ ድንቅፍቅፍ ብላ አንድ ቢያረጋት ሲጣፋ ጀግና ኤሎ ይሄ ነበር ያለችው ቆማ ኢትዮጵያ ምሏት ሀገር ስማኝማ ያዘኑ ኮከቤ ሆኑ ፀሐይ ያከሉ አስበቁሮ ላዘኑት ሁሉ ለተበተኑት ካሳን ከፈሉ ስማኝ ስማኝ ሀገሩን ሁሉ ኮሶ ተጣብቶት ሀገሩን ሁሉ ኮሶ ተጣብቶት እንኳን ሚራመድ ቋሚ ሲጠፋ ያቺ ኮሶ ሻጭ አርግዛ ተስፋ ከመሐፀኗ መድኃኒት ቀጥፋ አምጣ ወልዳ ልክ እንዳየችው ለሷ ሳትሰስብ ለአገር ሰጠችው ካሳነህ ብላ ስም ሸለመችው አትገረም አትገረም ለሌላ ለራስ ፋይሳስ አጥቶ ነው ማይሰው